አዲስ ነው ዲኤስቲቪ ኢትዮጵያን እግር ኳስ ሊያስተላልፍ ነው። ኢትዮ ኤፍኤም አንድ ኮሜንታተር አስመርጧል። ልክ እንደ ብሔራዊ ቡድን ማለት ነው። ኮሜንታተር ካለ ፈለ ኮሜንታተር በኮሜንታተር ሟንጫ ካገኘን ጥሩ ነው። አስመረጠናል። የነገር ናቸው ስለዚህ እንደምን አላችሁ እንዴ? ሰርነሽ በጣም ዛ ኢትዮ ኤፍኤም አስመረጠ እየተባለ አንተው ነው እንዴ? እንዴ ሰሜ አለ እኔ ነኝ። ትናንት የታላቁ ሩጫን ቀደም እየሰማሁ በጣም ተመችቶኛል። አዎ ምን እኔ ድረስ አይደረስብህ ግን ያው መቼም እኔ ቀስ ብላችሁ ትዘግቡታላችሁ። የኔ ዶክመንተሪ ነው የምትሰሩበት። ትልቅ ትልቅ ዶክመንተሪ ይወጣል። አዎ ዶክመንተሪ ይወጣል። ሰላም ነው ግርምሽ? በጣም ደህና ነኝ ሰፊ። አዎ ለአንድ ወር ስልጠና ወደ ደቡብ አፍሪካ ልትሄዱ ነው? ከኖቬምበር 30 እስከ ዲሴምበር 30 የዴሲቪ ሱፐር ስፖርት በቀጣይ በአማርኛ የእግር ኳስ ስርጭቶችን ሊጀምር ነው ማለት ነው። እና ይህ በጣም ትልቅ እድል ነው ለኢትዮጵያውያን፣ ለጣቢያችን ኢትዮ ኤፍኤም 107.8 በእውነት ጣቢያችንን በደንብ ያውቁታል። ሱፐር ስፖርቶችን በደንብ እስከ ኃላፊዎቹ ጭምር ነው። ይህ ደግሞ እንግዲህ ኢትዮ ኤፍኤም ያለበትን ትልቅ ደረጃ የሚያሳይ ነው። እንግዲህ ሪኮመንድ በመደረግ ነው እኔ መጀመሪያውኑ ስሜ የተላለፈው እና በርከት ያሉ የስፖርት ኮሜንታተሮች ነበሩ። እንግዲህ ሪኮመንድ ተደርጌ ነው ከዛ በኋላ ለኦዲሽን ወይም ለድምፅ ደቡብ አፍሪካ አንድ ሁለት ቀን ደርሶ መልስ ሄጄ ተመልሼ ነበር እና ኦዲሽን ውስጥ ወይም በድምፅ ከተፈተነው መካከል በቀዳሚነት ልመረጥ ችያለሁ። ሴፍዬ ኮርተንባል በጣም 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 አንበሳ አንበሳ። ስለዚህ አሁን የኢትዮጵያ ፕሪሚየር ሊግ ሲተላለፍ በቀጥታ ከሚያስተላልፉት ኮሜንታተሮች መሀል አንተ በዲኤስቲቪ አንዱ ነህ ማለት ነው? አዎ ሁለት ቻናሎች ናቸው የሚከፈቱት፣ አዲስ ቻናሎች ሁለቱም በአማርኛ ስርጭት ይኖራቸዋል። እስካሁን እንግዲህ የኢትዮጵያ ፕሪሚየር ሊግ መቼ እንደሚጀምር አይታወቅም፣ ግን ሌሎችም አማራጭ ይኖራሉ። ለምሳሌ የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ ጨዋታዎችን በሱፐር ስፖርት ላይቭ ሽፋን በአማርኛ የሚያገኙ ይሆናሉ። ስለዚህ ከደቡብ አፍሪካ ጆሃንስበርግ ነው ስርጭቱ የሚሆነው፣ ግን ለአንድ ቀን ስርጭት ይኖርና ከዛ በኋላ የመመላለሱ ነገር ይኖራል። እንግዲህ ሰፊ እንደሚታወቀው ክላሲክና ዳይናሚክ በኢትዮ ኤፍኤም እያስተላለፍን እንገኛለን። እዚህ ሪኮመንድ እኔ ስደረግ ሶፊ አልገባም። ምክንያቱም ይህንን ያደረግነው ለምንድን ነው? ኢትዮ ኤፍኤም ጣቢያችን እንዳይጎዳ ተገቢ የሆነ ሽፋን እንዲያገኝ የሚለውን ነው። ስለዚህ እዚህ ያለውም ሳይጎዳ ሱፐር ስፖርትም ያለውን ስርጭት እንደውም ከተቻለ የሱፐር ስፖርቱን ስርጭት በቀጥታ በጣቢያችን በኢትዮ ኤፍኤም ጭምር ለማስተላለፍ እንግዲህ ጥረት እናደርጋለን ብዬ አስባለሁ። ሰፊ እንግዲህ ያው የኢትዮጵያ ፕሪሚየር ሊግ እንዳልከው መቼ እንደሚጀመር አልታወቀም። ሲጀመር ደግሞ አንዳንድ የስፖርታዊ ጨዋነት አይኖርም እና እሱ ነው ዝም ብዬ ሳስብ ተመልካቾቻችን ተወረወረ። ኳስ አይደለም ድንጋይ ናት ግርምሽ፣ ኳሱን ብቻ አስተላልፍ አደራል። ተወረወረ ያው ሌላ ነገር ሲወረወር ሲመታ እንዳታስተላልፍ አይቶ እንዳላየ። ኳስ ሲመታና የእጅ ሲወረወር ብቻ ነው እነዚህን ቃላት የምትጠቀመው፣ ውርወራ ተመታ የምትለው እንጂ ስቴዲየም ዙሪያ ደጋፊ ሲመታ እናንትን እንዳታረግ። አዎ የስልጠናው አካል ነው። ይህን ዘይድ ትንሽ አስቸጋሪ ነው፣ መሰራት አለበት። የሆነች ትንሽዬ ችግር ስትከሰት በተለይ የኳሱን ስሜት ወዲያው ወደ ሌሎች ነገሮች ወደ ጠብ ነገር የመውሰድ ነገር አለና እሱ ላይ በደንብ መሰራት ያለበት ይመስለኛል። አዎ ሰይፌ፣ እንግዲህ ዲኤስቲቪ መልቲ ቾይስ እንደሚታወቀው ኢንተርናሽናል ብሮድካስት ነው። በመላው ዓለም በተለይ አፍሪካ ከዳር እስከ ዳር የሚያየው ከዛም ባለፈ የስርጭት አድማሱ ሰፊ ነው። ይህ አጋጣሚ በጣም ለኢትዮጵያ እግር ኳስ በጣም ትልቅ አጋጣሚ ነው። ይህንን አጋጣሚ መጠቀም ይኖርብናል። ሜዳዎቻችንንም ማስተካከል አለብን። የሚስተካከሉ ነገሮች ካሉ ከህብረተሰቡ ጋር ስፖርታዊ ጨዋነትንም በዋናነት ምክንያቱም የዓለም መሳቂያ እንዳንሆን በጣም ልንጠነቀቅ ይገባል። የኢትዮጵያ እግር ኳስ መቼ እንደሚጀምር ባይታወቅም እኔ ግን ምናልባት እዚህ ጋር አሁን አፍሪካውያን ያዩናል ዲኤስቲቪ የሚጠቀሙ በአጠቃላይ ለምሳሌ የደቡብ አፍሪካ ሊግ ይተላለፋል። እውነቱን ለመናገር እሱን ስታይ ደቡብ አፍሪካን ለማየት ራሱ ለመጎብኘት የሆነ የሚያጓጓ ነገር አለ። ከተሞቹን አብረው ያሳዩሃል። ከላይ የከተማውን ውበት የማሳየት ለቱሪዝምም ራሱ አስተዋጽኦ ይኖረዋል እና
አፍሪካውያን ላይውን ነው ዓለም ላይውን ነው ለራሳችን ብቻ ብለን ሳይሆን ቱሪዝሙን በማሰብ ጨዋነቱን ለማስበት ይገባል። በዚያ አጋጣሚ እንደው ለጠቆም ለማድረግ ነው ቀጥል አንተ እነግ ነው ሰፊ በጣም ትክክለኛ ሐሳብ ነው። ምክንያቱም ብዙዎቹ ያዩናል ብዙ ትኩረት ይደረጋል ምክንያቱም የሚሰራጭበት ቀደም እንዳልኩት ኢንተርናሽናል ሚዲያ ነው በጣም ትልቅ ሽፋን ያለው በእግር ኳሱ ረገድ ትልቅ የሆኑ መረጃዎችን የሚገኝበት ሚዲያ ነው። በዚህ ዲኤስቲቪ ሱፐር ስፖርት ላይ በአማርኛ ቻናል ተከፍቶ ራስን የቻለ ቻናል እንዲተላለፍ መደረጉ ትልቅ ነገር ነው ለኢትዮጵያውያን በሙሉ። ምክንያቱም እንግዲህ የሚታወቀው በእንግሊዝኛ በስዋሂሊ እና ፖርቹጊዝ ነበር ዲኤስቲቪ ሱፐር ስፖርት አብዛኛውን የእግር ኳስ ሽፋን ሲሰጥ የነበረው አሁን አማርኛን አስገብቷል። በአማርኛ ራሱን የቻለ ቻናል አዘጋጅቶ ይህንን እድል ካልተጠቀምንበት ራሳችንን እየጎዳን ነው ብዬ ነው የማስበው። በተለይ ከስፖርታዊ ጨዋነት ጋር ተያይዞ ስነ ምግባር በሆነ ሁኔታ ማሳየት አለብን። ቡድናችንን የምናበረታታበት ሂደት እንዲሁም ደግሞ ሜዳዎቻችንንና አጠቃላይ እግር ኳሳችንን ለማሳደግ ትልቅ አስተዋጽኦ ትልቅ ግባት ይኖረዋል። መልማዮች ትኩረት የሚያደርጉበት ሁኔታ ይፈጠራል። ተጫዋቾቻችን ወደ ውጭ ሄደው የመጫወት እድሉ በዲኤስቲቪ ከታዩ በሱፐር ስፖርት ከታዩ ትልቅ ነገር ይኖራቸዋል ብዬ አስባለሁ። እሱ ብቻ አይደለም፣ ምናልባት እሱ ብቻ ሳይሆን ለምሳሌ አህጉር ነው የሚያየን እና ተጫዋቾቻችን የመታየት የመሸጥ እድላቸው ይሰፋል ብዬ አስባለሁ። እውነት ነው እንዳልኩት ወደ ሌሎች ሀገራት ሄደው የመጫወት እድል መልማዮች ትኩረት ያደርጉባቸዋል፣ ያየዋቸዋል፣ ሊጉ መታየት ይጀምራል። በአትሊስት እንኳን በአፍሪካ ሊጎች እንኳን የመጫወት እድል እየሰፋ ይመጣል። በደቡብ አፍሪካ ሊጎች፣ በግብጽ ሊጎች ያደጉ በሚገኙ በምዕራብ አፍሪካ ሊጎች እንዲሁም ሌሎች ሌሎች ላይ እድል እናገኛለን ብዬ አስባለሁ እና ትልቅ አጋጣሚ ነው። በዛው ልክ ደግሞ ግርምሽ፣ ምናልባትም እኛ ይሄኛው ትልቅ እድል ነው ሲባል ከዚሁ ጋር ተያይዞ ሊመጣ የሚችል ደግሞ ነገር አለ። ምክንያቱም እኛ ሎካሊ አሁን ከስፖርታዊ ጨዋነት ጋር ተያይዞ ያሉብንን ችግሮችም ኖርማሊ ዓለም ነው የሚያየው። አሁን እኛ ጋር ተደብቆ የሚቀር ነገር ስላለ ትልቅ ኃላፊነትም አለበት ሁሉም ሰው ይመስለኛል። ይሄ በዲኤስቲቪ ታየ ሲባል ከሚያመጣው ጥቅም በተጨማሪ የሚያስከትለው ኃላፊነትም አለ። አዎ አዎ፣ ዋናው እሱ ነው። ከዛ ባለፈ እንግዲህ እንዲሁ መረጃውን እንደነገሩን ከሆነ ትልቅ ስቱዲዮ እዚህ አዲስ አበባ ላይ ሱፐር ስፖርት ለመገንባት እቅድ አለው። ለጊዜው እዛው ከጆሃንስበርግ ነው ስርጭት የሚኖረው፣ ግን ትልቅ እዚህ ስቱዲዮ ይገነባል። በቀጥታ ከአዲስ አበባ ነው ከዚህ በኋላ ስርጭቶችን ማስተላለፍ የሚጀምረው እና ይሄ ነገር በራሱ ትልቅ ሌላ እድልን ለሀገራችን ገጽታ ከማስተዋወቅ አንጻር የራሱ የሆነ ድርሻ ይኖረዋል የሚል እምነትም አለኝ። ስለዚህ አሁን ለአንድ ወር ስልጠና በቅርቡ ትሄዳላችሁ። ስልጠናውን እንደጨረሳችሁ ሊጉም ሲጀምር፣ አሁን እሱም እኮ ሌላ ጉዳይ ነው። እናንተ ሰልጠናችሁ ስጠብቁ ሊጉ ትደርሳላችሁ። አይ ትደርሳላችሁ። ሊጉ ካልሰለጠነ አይቸኩሉም፣ ቀስ ብለው ነው የሚጀምሩት። ሊጉን መሰልጠን አለበት ነው። እናንተ ብቻ ሳትሆኑ ብቻ። ለማንኛውም ደስ ብሎናል። በጣም እናመሰግናለን ግርማቸው። በጣም ደስ ብሎኛል። ኢትዮኤፍኤም እውነት ለመናገር በጣም ምርጥ ሬዲዮ ጣቢያ ነው። እኔ ከገባሁበት ጊዜ ጀምሮ በእውነት በጣም የሚደንቅ ስራ የሚሰራበት ሬዲዮ ጣቢያ መሆኑን አይቻለሁ። በጣም በርካታ ሬዲዮ ጣቢያዎችን አይቻለሁ። እኔ ባለፉትን ለማናናቅ ሳይሆን ኢትዮኤፍኤም ላይ ያለው የእርስ በርስ መከባበር፣ የቤተሰቡ ስሜት፣ ሬዲዮ ጣቢያው ላይ ያለው ራስን ለማሻሻል ከዜና ጀምሮ ያለው ራስን የመለወጥ ሂደት በእውነት እጅግ በጣም የሚደንቅ ነው። ኢትዮኤፍኤም እንግዲህ በጣም ደስ ብሎኛል። በኢትዮኤፍኤም ባለው ስርጭትም ስለ ኢትዮኤፍኤምም ከሱፐር ስፖርት አመራሮች ጭምር ትልቅ ነገር መስማት በእውነት ያስደስታል እና በዚህ አጋጣሚ ኢትዮኤፍኤም እናመሰግን ወዳለሁ። ሰፊ መልካም ሁሉ እንመኛለን። ግርምዬ መልካም ቀን ተመኝቻለሁ። በሰላም ተመለሱ። ባባይ ቻው። አመሰግናለሁ ሰፊ። ቻው። አመሰግናለሁ ሰፊ።